الحمد لله الذي أكمل لهذه الأمة شرائع الإسلام وفرض على المستطيع منهم حج بيته الحرام ورتب على ذلك جزيل الفضل والإنعام ووعد من حج البيت ولم يرفث ولم يفسق بأن يخرج من ذنوبه كيوم ولدته أمه نقيا من الآثام وذلك هو الحج المبرور الذي لم يجعل الله له جزاء إلا الجنة دار السلام وأشهد أن لا إله إلا الله هو الملك القدوس السلام وأشهد أن محمدًا عبده ورسوله أفضل من صلى وحج وزكى وصام صلى الله عليه وعلى آله وأصحابه البررة الكرام وعلى التابعين لهم بإحسان ما تعاقبت الليالي والأيام وسلم تسليما كثيرا إلى يوم القيامة أما بعد اتقوا الله تعالى أيها المؤمنون وأدوا ما فرضه الله عليكم من الحج إلى بيته حيث استطعتم إليه سبيلا فقد قال الله تعالى ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين وأخبر النبي صلى الله عليه وسلم أن الإسلام بني على خمس فذكر منها الحج فلا يتم إسلام عبد ولا يستقيم بنيان إسلامه حتى يحج وعن عمر بن الخطاب رضي الله عنه قال لقد هممت أن أبعث رجالا إلى هذه الأمصار فينظروا كل من له جدة أي غنى ولم يحج فيضربوا عليهم الجزية ما هم بمسلمين ما هم بمسلمين يا الله باركتوي ሁሌም አላህን ተባረከ ወተዓላ ፍሩ። አላህ ተባረከ ወተዓላ ግዴታ ያደረገባችሁ ነገሮችም ተግብሩ የከለከላችሁንም ተከልከሉ። አላህ ተባረከ ወተዓላ ባሮቹ ላይ ግዴታ ካደረጋቸው ነገሮች መሃል አንዱ ሐጅ ነው። ሐጅን አላህ የሰው ልጆች ላይ ግዴታ ሲያደርግ በአቅም የተገደበ አድርጎታል። ለአላህ የሰው ልጆች ላይ ሐቅ አለው ሰዎች ላይም ግዴታ አለባቸው የሱን ቤት ለዒባዳ ብለው እንዲጎበኙ እስከቻሉ ድረስ ብለዋል። የቻለ ሐጅ አላደርግም ያለን ሰውም ካፍር እንደሆነ አላህም ከሱ ምንም እንደማይፈልግ ነግሮናል። ነቢዩም ዓለይሂ ሰላቱ ወሰላም እስልምና አምስት ማዕዘናት ላይ እንደተገነባ ሲነግሩን ከነዚህ ወሳኝ ከሚባሉ የእስልምና ማዕዘናትና ምሰሶዎች መሃል አንዱ ሐጅ እንደሆነ ተናግረዋል። የተኛውን ሰው ሐጅ ማድረግ እየቻለ ሐጅን የተወ እንደሆነ እስልምናው የተሟላ የተስተካከለ ሊሆን አይችልም። ዑመር ኢብኑል ኸጣብ የሚባሉት ታላቁ ሱሐቢ የሚከተለውን ብለዋል ሐጅ ማድረግ እየቻሉ ሐጅ የማያደርጉ ከዙሪያችን ያሉ ወደሆኑ ሰዎች መልእክተኞችን ልኬ ግብር እንዲከፍሉ ላስገድዳቸው ሐሰብኩኝ እነሱ ሙስሊሞች አይደሉም እነሱ ሙስሊሞች አይደሉም ብለው ደጋግመዋል። ሐጅ ማድረግ እየቻለ አቅም ያለው መንገድ ሰላም ሆኖ ሳለ ጤነኛ ሆኖ ሳለ ሐጅ ያላደረገን ሰው ልክ እንደ ካፍር ግብር ሊጥሉበት አስባዋል። ታላቁ ሱሐቢ ዑመር ኢብኑል ኸጣብ መጨረሻ ላይም ሙስሊም አይደሉም ሙስሊም አይደሉም ብለዋል። በሌላ በተመሳሳይ ንግግርም ሐጅ ማድረግ እየቻለ ሐጅ ያላደረገ ከፈለገ አይሁዲ ከፈለገ ክርስቲያን ከፈለገ ሌላ መምረት ተከታይ ሆኖ ይሙት ብላ እስልምናን ትተዋል ሐጅ ባለማድረጉ ማለታቸው ነው። ሐጅ ግዴታነቱ በቁርአን በሐዲስ በመላው ዑለሞች ስምምነት ተረጋግጧል። የሐጅን ግዴታነት ያስተባበለና የምን ሐጅ ነው ሐጅ አያስፈልግም ያለ ከእስልምና ይወጣል። ሐጅ ግዴታ መሆኑን ከማመኑ ጋር ማድረግ እየቻለ የተዘናጋና ቸላ ያለ ሰው አደጋ ላይ ነው ያለው። ምክንያቱም አላህ ተባረከ ወተዓላ የሐጅን ግዴታነት ከነገረም በኋላ ወመን ከፈረ ፈኢነላህ ገኒዩን አን አልዓለሚን ብላ ሐጅ አላደርግም የምን ሐጅ ነው ያለ አላህ ከዓለማት የተብቃቃ ጌታ ነው ብላ እንቢባይነቱን አላህ ሲገልጸውም ወመን ከፈረ ነው ያለው የካደ ነው ያለው። ሐጅ ማድረግ እየቻለ የምን ሐጅ ብሎ አላደርግም ያለ ካፍር መሆኑን የሚገልጽ ነው። እነሆ ሐጅን ደስተኞች ሆነን
ልናደርገው ልንተገብረው ይገባናል። ሐጅ ማድረግ እየቻለ አቅም ያለው የተሟላ ጤንነት ያለው ሐጅን የማያደርግ ሰው እስልምናውን ያጎደለ እንዳለ ሊያቅ ይገባል። እንዴት ነው አንድ ሰው አላህ ተባረከ ወተዓላ ሙሉ ጤና ሰጥቶት ሙሉ አቅም ሰጥቶት ሐጅ አድርጎ ወንጀሉን አራግፎ መምጣት የሚከብደው? እንዴትስ ነው ለተለያዩ ነገሮች የለፋ እየደከመ ለአምስት ቀን ለስድስት ቀን እስከነ ጉዞ ቢበዛ ለሁለት ሳምንት ለሶስት ሳምንት ሐጅ አድርጎ መምጣት የሚከብደው? ጥፊ ለሆነችው ዱንያ እድሜ ልኩን እየለፋና እየደከመ። አላህ ተባረከ ወተዓላ ሐጅን በህይወት አንድ ጊዜ ብቻ ነው ዋጅብ ያደረገው። ሁኔታዎችን አመቻችተን በህይወት አንድ ጊዜ ሐጅ ማድረግ የሚከብደው ሰው ልቡን ሊፈትሽ እስልምናውን ሊመረምር ይገባል። ግዴታነቱን ከማመናቸው ጋር ዋጅብነቱን ከመቀበላቸው ጋር አቅምም አላህ ሰጥቷቸው ሳለ ዛሬ ነገ አደርጋለሁ ያሉ የሚዘናጉ ሰዎች አሉ። ነገ ያለው በአላህ እጅ ነው። ስንቶች ናቸው ነገ አደርጋለሁ የሚቀጥለው ዓመት ላይ አደርጋለሁ ያሉ መለከል መውት የቀደማቸው ግዴታቸውን ሳይወጡ ከጌታቸው ጋር የተገናኙ። ዱንያን መች ለቀናት እንደምንሄድ ማናችንም አናቅ። ዋጅብና ግዴታውን እንኳ ተወጥቶ የሄደ ሰው ህይወቴም በሙሉ ለኸይር ስራ በሰጠሁኝ ብሎ መቆጨት ባይቀር የእስልምና መሰረት ማዕዘን የሚባልን ሐጅ ትቶ የሄደ በምን መልኩ ከጌታው ጋር እንደሚገናኝ ሊያሳስበው ሊያስጨንቀው ይገባል። ሁላችንም አላህን ልንፈራ ሐጅንም ይሁን ሌሎችንም አላህ ዋጅብ ያደረገብን ነገሮች ደስተኞች ሆነን ልንተገበር አላህ የከለከለንን ልንከለከል ይገባናል። አላህ ሐጅ አድርጉ ብሎ አዛል። ነቢ ዓለይሂ ሰላቱ ወሰላም አዩሃ ናስ ሑጁ እናንተ ሰው ልጆች ሆይ ሐጅ አድርጉ ብለው አዘዋል። በግዴታነት አላህና ረሱሉ አንድን ነገር ካዘዙ ዛሬ ነገ ማለት አይቻልም። እስልምናችን ሙሉ እንዲሆን የሚያደርግ መተው እስልምናን የሚያጎድል ነገር ሲሆን ደግሞ ጊዜ ሊሰጠው ሊዘገይ አይገባውም። ሐጅ በሕይወት አንዴ ብቻ ነው ዋጅብ የሚሆን። አንድ ጊዜ ለአካለ መጠን ከደረሰ በኋላ መስፈርቱን አሟልቶ ሐጅ ያደረገ ሰው ከዛ በኋላ የሐጅ ግዴታ የለበትም። ራሱ ላይ በነድር በስለት መልኩ ግዴታ ካላደረገ በስተቀር አንዴ ግዴታውን ሐጅ ከተወጣ በኋላ ድጋሜ ከስሎ ነድር ገብቶ እንዲህ ነገር ከተሳካልኝ ወይም እንዲህ አይነት አደጋን አላህ ካስወገደለኝ ሐጅ አደርጋለሁ ብሎ የተሳለ ሰው ደግሞ ደጋግሞ በስለቱ ልክ ሐጅ የማድረግ ግዴታ ይኖርበታል። ምክንያቱም ነቢ ሰላቱ ወሰላም መን ነደረ አን ዩጢዕ አላህ ፈልዩጢዕህ ብላ፣ አላህን ለመታዘዝ መልካም ስራ ለመስራት የተሳለ ሰው ስለቱን ይሙላ ብለዋል። ስለዚህ መጀመሪያ ሐጅ ቢያደርግም ታሞ ከዳንኩኝ ሐጅ አደርጋለሁ ያለ፣ አሊያ ደግሞ ሐጃ ገጥሞ ይሄ ሐጃ ከተሳካለኝ ሐጅ አደርጋለሁ ብሎ የተሳለ ሰው ሐጁን የመሙላት ግዴታ ይኖርበታል። በተረፈ አንዴ በህይወቱ ሐጅ ካረገ አስተካክሎ ለአካለ መጠን ከደረሰ በኋላ ሐጅ ካረገ ከዛ በኋላ ካልተሳለ ደጋግሞ ሐጅ የማድረግ ግዴታ የለበትም። ደጋግሞ ማድረጉ ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐጅና ዑምራን አከታትላችሁ አድርጉ። ሐጅና ዑምራን አከታትሎ ማድረግ ወንጀልና ድህነትን ጠራርጎ ያስወግዳል ብለዋል። በመዓና ሐዲሲሂ ዐለይሂ ሰላቱ ወሰላም ሐጅና ዑምራን አከታተላችሁ አድርጉ ማለታቸው ይሄ የኢስቲህባብ ትዕዛዝ ነው። ዋጅብ የሚሆነው አንዴ ብቻ ማድረግ ነው። ከዛ በኋላ ደጋግማችሁ አድርጉ የሚለው በሱናነት ነው። ደጋግሞ ማድረግ ሁለት ጥቅሞች እንዳሉት ተናግረዋል። አንደኛ ወንጀልን ያራግፋል ብለዋል። ሁለተኛ ድህነትንም ያስወግዳል ብለዋል። ብዙ ሰዎች ሐጅ ሲያደርጉ የሚከስሩ ሀብታቸው ንብረታቸው የሚቀንስ ነው የሚመስላቸው፣ ግን ነቢ ሰላቱ ወሰላም ሐጅና ዑምራን አከታትላችሁ አድርጉ ድህነትን ያስወግዳል ከእናንተ ላይ ያሉ። ለአላህ ተብሎ ወጪ የተደረገ ነገር አላህ ይተካዋል። ወማ አንፈቅቱም ሚን ኸይሪን ፈሁወ ዩኽሊፉሁ ወሁወ ኸይሩ ራዚቂን ብሎናል። ለአላህ ብላችሁ ምንም ነገር ወጪ አታደርጉም አላህ ቢተካው እንጂ። አላህ ኸይሩ ራዚቂን ነው፣ ከሰጪዎች ሁሉ በላጭ ሰጭ እሱ ነው ብለውናል። ወላክን ሐጅን ማከታተል ከሌሎች መልካም ስራዎች ጋር ሊነጻጸር ይገባል። ሁሌ ሐጅ ከሚያደርግ አንድ ሰው ተጨማሪ ሐጅ በሚያደርግበት ገንዘብ መስጂድ ቢሰራ፣ ለሰዎች የሚጠቅምን ኸይር ስራ ቢሰራ፣ መድረሳ ቢሰራ፣ ለየቲሞች የሆን ነገር ቢያደርግ ነው የሚሻለው ወይስ ማግባት የሚፈልግ አቅም የሌለውን ሰው ቢያደራጅ ቢድር ነው የሚሻለው ወይስ ሐጅ ደጋግሞ ቢያደርግ ነው የሚሻለው? እንደ አካባቢው እንደ ሁኔታው በአቅራቢያ ያሉ ዑለሞችን ያማከረ ሐጁን ሊያስቀድም፣ አይ ሌላ ኸይር ስራ ላይ ሊያውል ይገባዋል። አሻሂድ ሐጅ ግዴታ የሚሆነው በህይወት አንድ ጊዜ ነው። ከዛ በኋላ ያለው ተጨማሪ ነው።
ሆኖም ሐጅን ማድረጋችን ብቻ በቂ አይደለም። ሐጅ ትክክለኛ ይሆን ዘንድ ተቀባይነት ያገኘ ዘንድ መሟላት ያለባቸው መስፈርቶች አሉ። ገንዘብና ጤንነት መኖሩን ብቻ አይደለም ሐጅን ግዴታ የሚያደርገው። ሐጅ አንድ ግለሰብ ላይ ዋጅብ ግዴታ ይሆን ዘንድም መሟላት ያለባቸው መስፈርቶች አሉ። ከሐጅ መስፈርቶች መሃል አንዱ ለአካለ መጠን መድረስ ነው። ሕፃናት ለአካለ መጠን እስካልደረሱ ድረስ ሐጅ ግዴታ አይሆንባቸው። ባለሀብት እንኳ ቢሆን ሕፃናት ሆነው ከወላጆቻቸው የወረሱት አሊያ ደግሞ በስጦታነት ያገኙት ሀብት እንኳ ቢኖራቸው ሐጅ እነሱ ላይ ግዴታ የሚሆነው ለአካለ መጠን ሲደርሱ። አንድ ሕፃን ለአካለ መጠን ደረሰ የሚባለው 15 ዓመት ሲሞላው፣ አሊያ ደግሞ ለአካለ መጠን የመድረስ ምልክቶች የዘር ፈሳሽ መውጣት ምስል የሆኑ ነገሮች እሱ ላይ ሲታይ ነው። ከዚያ በፊት እንኳ ሕፃን በወላጆቹ ትብብር ሐጅ ቢያደርግ ዑምራ ቢያደርግ ግዴታውን ሐጅና ዑምራ አያስቀረለትም። የተለያዩ አጋጣሚዎች ላይ ወላጆች ሕፃን ልጆቻቸውን የተለያዩ ዕድሜ ላይ ያሉ ሕፃናቶቻቸውን ይዘው ሐጅ ዑምራ የሚያደርጉበት ሁኔታ አለ። ለአካለ መጠን ሳይደርሱ በፊት ከሆነ ይሄ ሐጅና ዑምራ የተከናወነው ድጋሚ ሐጅ የማድረግ ዑምራ የማድረግ ግዴታ አለባቸው። ከዚያ በፊት ያደረጉት ሐጅና ዑምራ አጅር ያስገኝላቸዋል፣ ለሕፃናትም ሐጅና ዑምራውን ላስደረጉ ወላጆችም ጭምር። ነገር ግን ዋጅቡን ሐጅና ዑምራ አይተካም። ለምን ያለን እንደሆነ ዋጅብ የሆነባቸው ከ 15 ዓመት በኋላ ወይም ለአካለ መጠን ከደረሱ በኋላ ወቅቱ ሳይደርስ ዋጅብ ሳይሆን የተደረገ ሐጅ ዋጅቡን ሐጅ ሊተካ አይችልም። የሆነ ሰው የዘካ ወቅት ሳይደርስ ሰደቃ የሰጠውን ብር ኋላ ላይ ዘካ ሲያወጣ ያኔ የሰጠሁትንም ሰደቃ ለዘካ ሐስቤዋለሁ ማለት እንደማይቻለው ሁሉ ለአካለ መጠን ሳይደርሱ ያደረጉትን ሐጅና ዑምራ ከዚያ በኋላ በዚህ ይካስልኝ ይተካልኝ ማለት አይቻልም። እንደዚሁ ሐጅ ግዴታ እንዲሆን መሟላት ካለባቸው መስፈርቶች መሃል አንዱ በገንዘብና በአካል ብቃት ሐጅ ግዴታ የሚሆንበት ሁኔታ ላይ የተደረሰ መሆን አለበት። የገንዘብ አቅም የሌለው ሰው ዘካ አይወጅብበት። የተሟላ ጤንነት የሌለው ሰው፣ ሙሉ አካል የሌለውና ሐጅ ማድረግ የማይችል ሰው ሐጅ እሱ ላይ አይወጅብም። መን እስተጣዐ ኢለይሂ ሰቢለን ብሏል አላህ ተባረከ ወተዓላ። ሐጅን አላህ እናንተ ላይ ግዴታ አድርጓል ወደዛ መድረስ ለቻለ ብላ። ወደዛ መድረስ የቻለ ማለት በግመልና በመሰል ነገሮች መጓጓዝ የሚቻልበት ወቅት ላይ ከሆነ ስንቁንና ግመል ያገኘ መጓጓዣ ያገኘ ማለት ነው። ባለንበት ጊዜ ቪዛና መሰል ነገሮች መሟላት ነውና ያለባቸው የቪዛን የወጪን ማሟላት ከቻለ ማለት ነው። ብዙ ሰዎች በአቅም የቻለ ሲባል የተትረፈረፈ ሀብት ሲኖራቸው ብቻ ሐጅም ይወጅብባቸው ይመስላቸዋል። ሐቂቃው ግን ለራሱና ለቤተሰቦቹ በቂ ወጪ ካለው ደርሶ እስኪመለስ ድረስ ለእሱም ይሁን ለቤተሰብ የሚያስፈልገውን ወጪ የሚሸፍንበት ገንዘብ ካለው፣ በክራይ ቤት የሚኖር ከሆነ የዓመት ክራይ የሚሸፍንበት ገንዘብ ካለው፣ በጊዜው መክፈሉ ግዴታ የሆነ ዕዳ ከሌለበት፣ መክፈሉ እንኳ ግዴታ ቢሆን ዕዳውን እስኪከፍል ድረስ ያስያዘው ንብረት ኖሮት ከዛ ትርፍ ካለው ሐጅ ማድረግ ግዴታ ይሆንበታል። ነገር ግን በጊዜው መከፈል ያለበት ዕዳ ካለበት ከፍሎ ለሐጅ ማይተርፈው ከሆነ፣ አሊያ ደግሞ ምንም እንኳ ብዙ ንብረት ቢኖረው የዓመት የቤት ወጪውን የቤት ክራዩን የቤተሰቦቹን ሸፍኖ የማይተርፈው ከሆነ ሐጅ ማድረጉ ግዴታ አይሆንበትም ስላልቻለ ማለት ነው። أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله الذي أكمل لنا الدين وجعلنا من أتباع سيد المرسلين، والصلاة والسلام على قائد الغر المحجلين وعلى آله وصحابته أجمعين. أما بعد، حج مسفرت اسمها لاندو حج ميادر قوسو يتموالا تين النت የተሟላ አካል ሰውነት ያለው መሆን አለበት። የተሟላ ጤንነት ከሌለው አሊያ ደግሞ የተሟላ አካል ኖሮት እንደ ልቡ ተንቀሳቅሶ ሐጅ ማድረግ የማይችል ከሆነ በጊዜው ሐጅ ማድረግ ግዴታ አይሆንበትም። በተወሰነ መልኩ የሚችል ቢሆንም ሐጅ በማድረጉ በጣም የሚቸገርና የሚጎዳ ከሆነም ሐጁ ይቀርለታል። በጊዜው ያልቻለበት ምክንያት ህመም ከሆነ እስኪድን ይጠበቃል። ነገር ግን ማይለቅ ህመም ከሆነ አሊያ ደግሞ
እድሜው ገፍቶ ከእንግዲህ ይጠነክራል ማይባል ከሆነ ሌላን ሰው ተክቶ ሐጅ ማስደረግ ይቻላል። በመሰረቱ ሐጅ የአካልም የገንዘብም ዒባዳ ነው። በመሰረቱ ሐጅ አካልንም ገንዘብንም የሚመለከት ዒባዳ ነው። በአካሉ ራሱ ደርሶ ማድረግ አለበት፣ በራሱ ወጪ ማድረግ አለበት። ካልቻለና ራሱ ሄዶ ማከናወን መፈጸም ካልቻለ ያልቻለበት ምክንያትም ማይቀረፍ ከሆነ ሌሎችን ተክቶ ሐጅ ማድረግ ይችላል። ነገር ግን የሚተካው ሰው ሐጅ እንዲያደርግለት የሚወክለው ሰው ለራሱ ቀድሞ ሐጅ ያደረገ መሆን አለበት እንደ ጅምሁር ዑለማ። እንደዚሁ ደግሞ ሐጅ የሚያደርገው አካል የሐጅ አፈጻጸምን በተሟላ መልኩ ማከናወን የሚችል መሆን አለበት። እንደዚሁ ደግሞ የሐጅ አፈጻጸምን ጠንቅቆ የሚያውቅ መሆን አለበት። ታማኝና አላህን የሚፈራ መሆን አለበት። አማና ከሌለው አላህን ማይፈራ ከሆነ ሐጅ አደርጋለሁ ብሎ ሄዶ ሊያጎድል ይችላል፣ ሊዘናጋ ይችላል፣ ቸላ ሊል ይችላል። አላዋቂ ከሆነ ብዙ ነገሮችን አበላሽቶ ጎደሎ ሐጅ ሊያደርግ ይችላል። ማንኛውም ነገር አላህ ካዘዘ ረሱሉ ዓለይሂ ሰላቱ ወሰላም ካዘዙ በታዘዝነው መሰረት የመፈጸም ግዴታ አለበት። የሚወከለው አካል ወንድም ቢሆን ሴት ችግር የለው። ሐጅ የሚደረግለት ወንድ ሆኖ ሴት ቢወክል፣ የሚደረግላት ሴት ሆና ወንድ ብትወክል ምንም ችግር የለው። ሸርጡ የሚወከለው አካል ሙስሊም መሆን አለበት፣ ለአካለ መጠን የደረሰ መሆን አለበት፣ አማና ያለውና ሐጅን በአግባቡ የሚፈጽም መሆን አለበት። በጊዜው ሐጅ እንዳያደርግ የከለከለው ምክንያት ጊዜያዊ ሆኖ ይድናል ተብሎ የተጠበቀ ሳለ ሐጅ ሳያደርግ ቢሞት ከሞተ በኋላ ትቶት ከሄደው ንብረት ውርስ ከመከፋፈሉ በፊት የሐጅ ገንዘብ ወጥቶ በሌላ ሰው ሐጅ ይደረግለታል። ሐጅ የሚያደርገው አካል ዘመድም ቢሆን ባዕድ ችግር የለው፣ ዘመዱ ቢሆን የተሻለ ነው። ሐጅ የሚወጅበው ወንድም ሴትም ላይ ነው። ሐጅ ለማድረግ መሟላት ካለባቸው መስፈርቶች መሃል አንዱ መቻል ነው ተብሏልና ሴት ልጅ ሐጅ ማድረግ ይችላለች፣ ማድረግ ይወጅብባታል የሚባለው ተጨማሪ አንድ መስፈርት አለ፣ እሱ ሲሟላ ነው። ይኸውም አብሯት ሐጅ የሚያደርግ መሕረም መኖር አለበት። ሴት ልጅ ሐጅ የሚወጅብባት ሐጅን መፈጸሙ መተግበሩ ግዴታ የሚሆንባት የቅርብ ረዳት ወንድ ሲኖራት ነው። ከእሷ ጋር ሐጅ ማድረግ የሚችል ለእሷ ብሎ ሐጅ የሚያደርግ እስከሆነ ድረስ ደግሞ የእሱን ወጪ መሸፈንም የእሷ ግዴታ። ባለቤቷ አቅም ባይኖረው እሷ አቅም ቢኖራት ወይም ደግሞ ሌላ ሰው ሐጅ ማድረግ የምትችልበትን ሁኔታ ቢያመቻችላት ወይም ልጇ ወይም አጎቷ ከእሷ ጋር በመሕረምነት በረዳትነት የሚሄደው አካል ወጪውን የመሸፈን ግዴታ የእሷ ነው። ነገር ግን አቅም ኖሮት በበጎ ፈቃደኝነት የራሱን ወጪ ችሎ እሷም ራሷን ችላ አሊያ ደግሞ የሁለቱንም ራሱ ችሎ ቢሄድ መልካምና የተሻለ። ካልሆነ ግን ሴት ልጅ ላይ ሐጅ የሚወጅበው የራሷን ወጪ እንደዚሁ አብሯት መሄድ የሚችለውን የመሕረሟን ወጪ መሸፈን ስትችል፣ መሕረም እስከሌላት ድረስ ሐጁ በመሰረቱ እሷ ላይ ዋጅብ ቢሆንም መፈጸሙ መተግበሩ ግዴታ ይሆንባት። ሐጁ እሷ ላይ ዋጅብ ግዴታ ቢሆንም በጊዜው መተግበሩ መፈጸሙ ግዴታ ይሆንባት መሕረም እስከሌለ ድረስ። ለምን ያለን እንደሆነ ሴት ልጅ ያለ ቅርብ ረዳት ያለ መሕረም መጓዝ እሷ ላይ ሐራምና ክልክል። ነቢዩ ዓለይሂ ሰላቱ ወሰላም ላ የኽሉ ረጁሉን ቢምራአትን ኢላ ወመዓሃ ዱ መሕረም ወላ ቱሳፊሩ ልመርአቱ ኢላ መዓ ዲ መሕረም ብላ። አንዲት ሴት ልጅ የእሷ የሥጋ ዘመድ እሷን ማግባት የማይችል ወንድ እስካልሆነ ድረስ ተነጥላ ተገላ ከአንድ ወንድ ጋር እንዳትቀመጥ፣ እንደዚሁ ደግሞ ሴት ልጅ ከእሷ ከቅርብ ዘመድ ጋር እንጂ እሷን ማግባት ከማይችል የሥጋ ዘመድ ጋር እንጂ እንዳትጓዝ ብለዋል። ይህን ሲናገሩ አንድ ግለሰብ ያ ረሱለላህ ኢነ እምራአቲ ኸረጀት ሓጀ፣ ሴት ልጅ ለብቻዋ ያለ ማሕረም እንዳትጓዝ፣ ሴት ልጅ ከባዕድ ወንድ ጋር ተነጥላ ተገልላ እንዳትቀመጥ የሚለውን የነቢን ንግግር ሲሰማ አንዱ አንቱ የአላህ መልእክተኛ ሆይ ባለቤቴ ለሐጅ ተነስታለች፣ እኔ ደግሞ እገሌ የሚባለውን ዘመቻ ለመሄድ ተመዝግብ ያለሁኝ ሲላቸው ነቢ ሰላቱ ወሰላም እንጠሊቅ ፈሑጀ መዐ እምራአቲክ ብለውታል። ዘመቻውን ትተኸው ጂሃዱን ትተኸው ከሚስትህ ጋር ሄደ ሐጅ አድርግ፣ እሷን ሐጅ አስደርጋት ብለውታል። ግለሰቡ የጠየቀው ሴት ልጅ ያለ ማሕረም ያለ ረዳት እንዳትጓዝ የሚለውን የነቢይ ንግግር ሲሰማ ያውም እንደ ምክንያት እኔ
ለጂሃድ ለመሄድ ተመስግቢያለሁ ሁሉ ብሏቸዋል። ከመሆኑም ጋር ሂድ ከባለቤትህ ጋር ሐጅ አድርግ ብለውታል። የተመዘገበለትን ጂሃድ ሁሉ እንዲተው አዘውታል። ለብቻዋ ነው ወይ የምትሄደው? አብሮ አሰዋለሁ ወይ? ወጣት ናት ወይ? ወይስ ዕድሜው የገፋ ናት? አላሉ፣ ዝርዝር ውስጥ አልገቡም። የተኛውም ሴት ሴት እስከሆነች ድረስ ያለ ማህረም መጓዝ እንደማትችል የሚያሳይ ነው። በአየር ከሆነ የጉዞ ሰዓት አጭር ከሆነ አብረዋ ሴቶች ካሉ፣ እንደዚሁ ደግሞ ባልቴት ትልቅ ሴት ከሆነች ያሉ የተወሰኑ ፉቅሃዎች አሉ። ነገር ግን ነቢ ሰላቱ ወሰላም እዚህ ዝርዝር ውስጥ አልገቡ። ሴት በመሆኗ ብቻ አብሯት የሚጓዝ ረዳት ወንድ ያስፈልጋታል። ይህ ከእሷ ጋር መጓዝ አለበት የተባለውን ወንድ ብዙ ሴቶች አይተኩትም። ጉዞው በአየር ሆኖ በአውሮፕላን ሆኖ ሰዓቱ ማደሩ አይተካውም። ለሐጅ እንኳ ሴት ልጅ ያለ መሐረም አትጓዝ ተብሎ ሳለ በዘመናችን ሴቶች ያለ በቂ ምክንያት መሐረም ሳይኖራቸው ወደ ተለያዩ አካባቢዎች ለብቻቸው የሚጓዙበት ሁኔታ አለ። ይሄ የረሱልን ሰለላሁ ዐለይሂ ወሰለም ትእዛዝ ማመጽ ነው። በአላህና በመጨረሻው ቀን የምታምን ሴት ያለ መሐረም አትጓዝ ብለዋል። ለሴት ልጅ መሐረም የሚሆነው ለሐጅም ይሁን ለሌሎች ጉዞዎች አብሯት መሄድ የሚችለው ባሏ፣ አባቷ፣ ወንድሟ፣ አጎቷ፣ የወንድሟ ልጅ፣ እንደዚሁ ደግሞ የእናቷ ባለቤት ወከዛሊክ ለሴት ልጅ ሴት ልጇን ያገባ መሰል የሆኑ መሐረሞች አሉ። ከእነዚህ ጋር ከየትኛውም መሄድ ትችላለች። የአካባቢ ሰው ነው፣ አብረን የኖር ነው፣ መሰል የሆኑ ነገሮች መሐረም ሊሆኑ አይችሉም። ዲናችንን በሚገባ ልናቅ፣ የምናደርገውን ነገር በማስረጃ ልናስደግፍ ይገባናል። መሐረም ሆኖ የሚጓዘው የሴት ልጅ መሐረምም ለአካለ መጠን የደረሰ መሆን አለበት። ከአስራ አምስት ዓመት በታች የሆነ አሊያ ደግሞ ከአስራ አምስት ዓመት በታች ቢሆንም ለአካለ መጠን የመድረስ ምልክቶች ያልታዩበትን ሕፃን ልጅ ይዛ ብትሄድ ሸሪዓው ያስቀመጠውን መስፈርት አሟልታለች አይባል። ለምን የተባለ እንደሆነ ሴት ልጅ መሐረም ያስፈለጋት ሴት ልጅን እንዲጠብቃት እንዲኻድማት ነው፣ አደጋ እንዲከላከልላት ነው። ለአካለ መጠን ያልደረሰ እሱ ራሱ ጠባቂ ተንከባካቢ ያስፈልገዋል። ሴት ልጅ ሐጅ ማድረግ ከመፈለጓ ጋር የገንዘብ የጤንነት አቅም መስፈርት የተሟላ ከመሆኑ ጋር ማህረም ሳታገኝ የቆየች እንደሆነ አጅር ታገኛለች። ሐጅ ማድረግ የፈለግኩኝ ማህረም አላገኘሁኝም ብላ ልትበሳጭ አይገባም። አላህን ታዛ ረሱልን ታዛ ነውና ያቆየችው፣ ለመቆየቷ ሐጅ ታደርጋለች። ሳታደርግ የሞተች እንደሆነ ትታው ከሞተችው ንብረቷ በሌላ ሰው ሐጅ ይደረግላታል። የሐጅን መስፈርት ያሟላ በሙሉ ፈጥኖ ሐጅ ሊያደርግ ይገባል። ዛሬ ነገ ከማለት ሊታቀብ ይገባል። ነገ በማን እጅ እንዳለ አናቅ። አላህ ተባረከ ወተዓላ ለእኛ ብዙ ኒዕማዎችን ሰጥቶናል። ኒዕማዎችን በሰጠን ቁጥር እሺ ባይነትን ልንጀምር፣ የአላህን ትእዛዛት ፈጥነን ልንተገብር ልንፈጽም ይገባናል እንጂ አላህ ወደ እኛ ኒዕማውን ያወረደ እኛ ግዴለሽ ልንሆን በአዱንያ ልንታለል አይገባን። ሞት ሲመጣ መጸጸታችን አይቀርም። አጀላችን ሲደርስ ሰከራተል መውት ሲይዘን ነው ያጠፋናቸው ጥፋቶችን ሁሉ ከፊት ለፊታችን የምናየው። ያህኔ ነው ረቢ እርጅዑን፣ ጌታዬ ሆይ መልሰኝ ወደ ዱንያ፣ ለዓሊ አዕመሉ ሷሊሐን ፊማ ተረክት፣ ትቼው የነበረውን መልካም ሥራ ሰርቼ መለስ ዘንድ ብለን ጥያቄ የምናቀርበው። ያህኔ ግን ከላ ነው የሚባል፣ አይሆንም፣ በቂ ጊዜ ሰጥቼ፣ ጤንነት ሰጥቼ፣ አቅም ሰጥቼ እንድትመከር በየሀገሩ በየቦታው ዕለሞች መካሪዎችን አስገኝቼልህ እምቢ ብለሃል፣ አሁን መመለስ አይቻልም የሚባሉ፣ ያ ቀን ከመድረሱ በፊት ሐጅ ልናደርግ ይገባናል። አቅም የሌለው ሰው ዱዓ ሊያደርግ በንያው ሊዘጋጅ ይገባል። ብዙ ሰዎች አቅም የሌላቸው ከመሆኑ ጋር ብድር ውስጥ ገብተው ሐጅ የሚያደርጉ ሰዎች አሉ። አላህ ተባረከ ወተዓላ ሐጅን ግዴታ ያደረገው አቅም ያለው ሰው ላይ ነው። ሐጅ ለማድረግ ከመወሰኑ ጋር ከመጓጓቱ ጋር ሐጅ ሳያደርግ የሞተ በንያው የሚያገኘው አጅር ይኖራል። በማይችለው ነገር አላደረክም ተብሎ አይቀጣም። ሐጅ ስናደርግም በቂ እውቀት ሊኖረን ይገባል። ብዙ ሰዎች ወጪ አውጥተው ደክመው ለፍተው ሐጃቸውን አበላሽተው የሚመጡ ሰዎች አሉ። የሐጅ መስፈርትም ይባሏል፣ የሐጅ መሰረቶችም ይባሏል። አርካኑ ሶላት፣ የሶላት መሰረት እንደሚባለው ሁሉ አርካኑ ሐጅ የሚባል ነገር አለ። እነዚህ የሐጅ ማዕዘናትን መሰረቶችን ባለማወቃቸው ምክንያት ሐጃቸውን አበላሽተው ይመጣሉ። ሐጁን በትክክል በእውቀት የሚተገብሩ ከመሆናቸውም ጋር መሕዙራት አልኢሕራም መንህያት አልሐጅም ይባላል። ሐጅ ውስጥ ለገባ ሰው የሚከለከሉ የሚባሉ ተግባራት አሉ። ባለማወቅ እነዚያን የሚተገብሩ ሰዎች አሉ። ሐጅ ላይ ያለ ሰው የሚከለከላቸው ነገሮች አሉ። ጸጉሩን መሸፈን አይችልም፣ ወንድ ከሆነ ጥፍሩን መቁረጥ አይችልም፣
ጸጉሩን መንቀልም ይሁን መንጨት መላጨት አይችልም። የክት ሌላ ጊዜም የለበሱ ልብሶችን ከውስጥም ይሁን ከላይ ፓንት፣ ቲሸርት መሰል ነገሮችን ማድረግ አይቻልም። ከሴት ልጅ ጋር የተቃራኒ ጾታ ግንኙነትም ይሁን በስሜት መነካካት ማውራት አይቻልም። እነዚህና መሰል የሆኑ የሐጅን አጅር የሚያጎድሉ ጭራሽ ሁሉ ሐጅን የሚያበላሹ ተግባራት አሉ። ጠንቅቀን ልናቅ ይገባል። የአንድ ሰው ሐጁ ሙሉ ሆኗል የሚባለው እነዚህን ሲያሟላ ነው ተብሎ የሚዘረዘሩ የሐጅ ተግባራት አሉ። ከእነዚያ መሀል አንዱን አጉድሎ የመጣ ሰው ድጋሜ ተመልሶ ሐጅ የማድረግ ግዴታ አለበት ሌላ ዓመት ላይ። ስለዚህ ሐጅ ማድረጋችን፣ ወጪ ማውጣታችን፣ መድከማችን እስካልቀረ ድረስ የሐጅ ጉዳይ ከመጀመራችን በፊት ስለ ሐጅ ልናነብ፣ ልናደምጥ፣ ልንጠይቅ ይገባናል። እውቀት ላይ ሆኖ አላህን የማምለክ የሚያክል መልካም ስራ ዒባዳ የለም። ማድረጉ ብቻ ሳይሆን መስገዱ፣ መጾሙ፣ ሐጅ ማድረጉ ብቻ ሳይሆን የሚታየው አፈጻጸሙን ልናቅ፣ ነቢ ሰለላሁ ዐለይሂ ወሰለም ባደረጉት መሰረት ልናደርግ ይገባል። እንደዚሁ ሐጅ ስናደርግም ሐጃችን ሊላህ መሆን አለበት፣ ለአላህ ብለን መሆን አለበት። በተቻለን ያክል መልካም ስራችንን ልንደብቅም ይገባናል። ሐጅ ሲያደርጉ ለዝና፣ ለወሬ ከፊት ቅጽል ስም እንዲጨመርላቸው ብለው የሚያደርጉ ሰዎች ሊኖሩ አይገባም። ሐጃችን ሊላህ መሆን አለበት። ለአላህ ሳይሆን ለሰው ብሎ ሐጅ ያደረገ ሰው አዱንያ ላይ ተብሎልሃል፣ ተነግሮልሃል፣ ሂድ የሐጅህን የልፋትህን ዱንያ ላይ ካወሩልህ ሰዎች ምንዳህን ተቀበል ይባላል። አኼራ ላይ አኼራ ላይ ማንም ለማንም አንዲትን ሐሰናት መስጠት አይችልምና ኢኽላስ ሊኖረን ለአላህ ብለን ሐጅ ልናደርግ ይገባል። ጓደኞቼ ሁሉ አድርገዋል እኔ ብቻ ቀረሁኝ ልንል አይገባም። ማድረግ ያለብንን ግዴታችንን አላህ ስላዘዘን ብለን አምነን በኢኽላስ ልናደርግ ይገባናል። ሐጅ የምናደርግበት ገንዘብም ንጹህ ገንዘብ መሆን አለበት። ሪባ እየበላ ጉዳዮቹን በጉቦ እያስፈጸመ ሐራም ከስብ እየከሰበ የየቲም ሐቅ እየዘረፈ ሐጅ ያደረገ ሰው ለበይክ ሲባል ለበይክ ሲል ለአላህ ላለበይክ ይላል። አቤት ጌታዬ አቤት ሲለው አንተን አልፈልግም አቤት አለህም ይላል። አላህ ተባረከ ወተዓላ ንጹህ ነው፣ ንጹህ ነገር እንጂ አይቀበልም ብላ ነቢ ሰለላሁ ዐለይሂ ወሰለም። ሐጅ ሄደን ከማድረጋችን በፊት የሰዎችን ሐቅ ልንመልስ ይገባል። በየቀኑ ማለዳ ላይ እግቢው ደጅ ላይ ሰዎች በሰልፍ የሚቆሙበት ሰዋል የወሰደባቸውን ብር አልመልስ ብሏቸው፣ ሰዎች ዋጅብ በሆነው ዕዳ ደይን የፈለጉት ተደብቆ ሐጅ ይሄዳል። ከነሱ የቲሞችን እያስለቀሰ ጎረቤቱን እየበደለ ሐጅ ለመባል ሐጅ መሄድ ሰዋል። ይህ መሆን የለበት። አስቀድመን ከሰዎች ሐቅ ራሳችንን ንጹህ ልናደርግ፣ ከስባችንን ጠይብ ልናደርግ ይገባል። በዚህ መልኩ ሐጁን አሟልቶ ለአላህ ብሎ ረሱል በፈጸሙት መልኩ ሐጅ ፈጽሞ የተመለሰ ሰው አሁን እናቱ እንደወለደችው ሕፃን ከወንጀሉ ነፃ ንጹህ ሆኖ ይመለሳል ብሏል ነቢ ሰለላሁ ዐለይሂ ወሰለም። መን ሐጀ ወለም የርፉት ወለም የፍሱቅ ረጅዐ ከየውሚ ወለደቱ ኡሙሁ ብሏል። ሐጅ ያደረገ ሐጁ ላይ ወንጀል ያልቀላቀለ በረሱሉ ሱና መሰረት እውቀትን መሰረት አድርጎ ሐጁን የፈጸመ ሲመለስ አሁን እንደተወለደ ሕፃን ይሆናል ብለው አብዛኞቹ ዑለሞች ለበርካታ ከበባድ ወንጀሎች ተውበት ያስፈልጋቸዋል ብለው። ሐጅ ያደረገ ሰው ግን ቢቶብትም ባይቶብትም ሐጅ ከበባድም ጥቃቅንም ወንጀሎቹን ይጠራርግለታል። ምክንያቱም አሁን የተወለደ ሕፃን ልጅ ትልቅም ትንሽም ወንጀል የለበትምና። ነቢይ ደግሞ አሁን እንደተወለደ ሕፃን ልጅ ሆኖ ይመለሳል ብለዋል ብለው። ሐጅን አድርገን ከተመለሰን በኋላም ሐጃችን ልንጠብቅ ይገባል። ዛሬ ሐጅ አድርጎ ተመልሶ በማግስቱ ወደ ወንጀሉ የሚመለስ ሰዋል። ረመዳንን ከጾመ በኋላ አላህ በሚወደው መንገድ የተጓዘ ረመዳን ያደረገው ዒባዳ መቅቡል የመሆኑ ምልክት ነው። ሐጅ አድርጎ ከተመለሰ በኋላ ወንጀልን የራቀ ኸይር ሥራ ላይ የበረታ ሐጁ ተቀባይነት የማግኘቱ ምልክት ነው ተብሏል። ሐጅን ጨርሶ ወደ ቤት ሲመጣ ወደ ሀገሩ ሲመለስ ገና ሀገር ከመግባቱ በወንጀል የሚዘፈቅ ከሆነ ወደ ሪባው፣ ወደ ጉቦው፣ ወደ ውሸቱ፣ ወደ ሐሜቱ የሚመለስ ከሆነ ሐጁ መብሩር አልሆነም ማለት ነው። ስለዚህ ሐጅ ከማድረጋችን በፊት ተውበት ልናደርግ፣ ያስቀየምነው የበደልነው ሰው ካለ ቅርታ ልንጠይቅ፣ ሐቅ ካለብን ልንመለስ፣ ወሲያችን ከትበን ልናስቀምጥ፣ ለቤተሰቦቻችን በቂ ወጪ ልናደርግ፣ ለጥሩ ሰው አደራ ልንሰጣቸው፣ ሐጅ አድርገን ስንመለስ ደግሞ ጥሩ ሰው ሆነን ልንመለስ፣ ልንስተካከል ይገባል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك مولاكم الكبير فقال إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه وسلم تسليما كثيرا وارض اللهم عن خلفاء الراشدين وبقية صحابته أجمعين وارض عنا معهم برحمتك يا جواد يا كريم اللهم أعز الإسلام والمسلمين اللهم أعز الإسلام
الإسلام والمسلمين اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين واجمع على الكلمة واجمع على الحق كلمة المسلمين ووحش صفوفهم وارفع رايتهم وردهم إلى دينك وسنة نبيك ردا جميلا يا ذا القوة المتين اللهم آمنا في أوطاننا اللهم آمنا في أوطاننا اللهم اجعل بلدنا هذا آمنا مطمئنا وسائر بلاد المسلمين اللهم اجعل بلدنا هذا آمنا مطمئنا وسائر بلاد المسلمين اللهم اجعل بلدنا هذا آمنا مطمئنا وسائر بلاد المسلمين واجعل اللهم ولايتنا في من خافك واتقاك واتبع رضاك ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا وفقنا اللهم للقيام بفرائضك والتزام حدودك وزودنا من فضلك وكرمك وحسن عبادتك ما تكمل به فرائضنا وتزداد به حسناتنا ويكمل به إيماننا